የብልጽግና ፖለቲካ ፓርቲ አመራሮችና አባላት ከጥቃቅን ጉዳዮች ወጥተው ከፍ ያለ አገራዊ እይታ በመያዝ መስራት እንደሚገባቸው የፓርቲው ማዕከላዊ ኮሚቴ አስገነዘበ። ፓርቲው ለሁለት ቀናት ሲያካሄድ የቆየውን መደበኛ ስብሰባ አጠናቋል። የብልጽግና ፓርቲ ማዕከላዊ ኮሚቴ ከታህሳስ 8 ቀን 2013 ዓ.ም ጀምሮ ለሁለት ቀናት ነበር ጉባኤውን ሲያካሄድ የቆየው። ኮሚቴው በሰላም፣ በልማት፣ በዲሞክራሲ ስርዓት ግንባታና መጪውን አገራዊ ምርጫ በተመለከቱ አጀንዳዎች ላይ በጥልቀት ተወያይቶ አቅጣጫዎችን አስቀምጧል። በዋናነት ባለፉት ሁለት ዓመታት ተኩል በኢትዮጵያ የታየው ለውጥ በርካታ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ፈተናዎችን በማስተናገድ የሀገሪቱን ብልጽግና እውን ለማድረግ ሰፊ እድል ከመፍጠሩ ባለፈ ከሀገራዊ ብተና አደጋ ያዳነ መሆኑን በውይይቱ ከስምምነት ተደርሷል። በፓርቲው ባለ 10 ነጥብ የአቋም መግለጫ ላይ እንደተመላከተው በቀጣዮቹ ዓመታት ከሰብአዊ መብት ጥበቃ፣ ከእርስ በርስ ግጭት፣ የህግ የበላይነትን ከማስጠበቅና ከሀገራዊ ምርጫ ጋር በተገናኘ እቅድና ሀሳቡን ይፋ አድርጓል።